4.9 ነው። 595 13.5 ቢሊዮን ነው። 608 ስንደርስ ሌላ 10.5 እንጨምርበትና 28.9 ላይ ደርሳል። 617 ሌቭል 10.4 ጨምሮ 39.3 ላይ እንደርሳለን። 625 10 ስንጨምርበት 49.3 ይሆናል። በአንድ በኩል ይሄ አምስት ዓመት ያሳያል። ኤርሊ ጀኔሬሽን የሁለቱ ዓመት ሰኪርድ ነው። አስሎንግ አስ ከ31 ቢሊዮን ኪዩቢክ ሜትር በታች በሁለተኛው ዓመት እስካልወረደ ድረስ። ነገር ግን የእነኚህ ሶስቱ ቀሪ ዓመታት መፍጠንም ይችላል፣ እንደ ዝናቡ ዌትነስ ዲሌይም ሊያደርግ ይችላል። በዚህም ምክንያት ከአራት እስከ ሰባት የሚለው ኦፕቲማል ነው። ቤዝዶን ሂስቶሪካል ስታቲስቲክስ ይሄ ከአራት እስከ ሰባት ዓመት ሊፈጅብን ይችላል የሚለውን ከዛ የመጣ ነው ማለት ነው። እና የ632 እና የ640 ያው ቅድም እንደነገርኳቸው የኦፕሬሽን ሬንጃችን ከ65 ከ640 ስለሆነ በዛ መሀል የሚኖር ጉዳይ ነው። ይህን ከዚህ በፊትም አይታችሁታል። ታርጌት ሌቭል 595 ስንመጣ የውሃ ሌቭል በዚህ ልክ ነው። ነገር ግን እንዲህም ቢሆን አሁን 595 አልፎ ሊሄድ ይችላል ግድቡ ቴምፖራሪሊ። ነገር ግን ውሃውን እየተጠቀምንበት መልሰን ማውረድ እና የተስማማንባቸው ሌቭሎች ላይ ሰኔ መጨረሻ ላይ ማድረግ፣ ከሐምሌ ጀምሮ ደግሞ እንደገና ወደ ላይ መመለስ ማለት ነው። ስለ በነፊት አንደር ስቲሜት የሚደረጉ እና በተለይ በዳውንስትሪም ካንትሪስ ምንም ማንሳት የማይፈልጉት በርካታ በነፊቶች አሉት ህዳሴ ግድብ። ከኢትዮጵያ ኮንቴክስት፣ ከሱዳን፣ ከኢጅፕት፣ ከሪጂናል እና ግሎባል ብዙ ነገሮች ማለት ይቻላል። ፕራይማሪ ቤኔፊት ኦብቪየስሊ ለኢንቨስተሩ ነው፣ ለባለ ሪሶርሱ ነው። ኢትዮጵያ 15692 ጂጋዋት አወር እንዳያችሁት ወደ 1 ቢሊዮን ዩኤስ ጀነሬት ማድረግ ትችላለች። የኤነርጂ ጀነሬሽን ለሁሉም ሴክተር ኦፍ ኢኮኖሚ ክሪቲካል ነው። ጂዲፒውም የማያድገው አቅምም የማይኖረው አንዱ መሰረታዊ ችግር ኤነርጂ ተደራሽነት ነው። ፐርካፒታ ኤነርጂ አቫይላብሊቲያችንን ወደ 220 ኪሎዋት አወር ፐር ካፒታ ይደርሳል። ሪጂናል ኢነርጂ አቫይላብሊቲ ለኢንቴግሬሽን ኤንድ ሼሪንግ ኦፍ ሪኒዌብል ኢነርጂ ለኮንትሪቢሽን ቱ ክላይሜት ቼንጅ ሚቲጌሽን በጣም ሰፊ ጥቅም ይሰጣል። ሂስቶሪካሊ ስናይ የኢጅፕት ኢነርጂ ዩዝ በዚህ መልክ በፍጥነት አድጎ አሁን ስታብላይዝ አድርጓል። ወደ 1850 አካባቢ ኪሎዋት አወር ፐር ካፒታ። ሰብሳራን አፍሪካ አቨሬጅ እዚህ ነው፣ የእኛ ገና ነው። እዚህ ሌቭል ላይ ነን። ሱዳንም የተሻለ አላት። ስለዚህ በፍጥነት መስራቱ ለእኛ በጣም ኢምፖርታንት ነው። ኢንስቶልድ ካፓሲቲው የ5150 ሜጋዋት። በሌላ መንገድ ደግሞ ስንመለከተው ሃይድሮ ፓወር ፕላንት ለምን ስንል ኢንቨስትመንት እና ኦፕሬሽን ኮስቱን አንድ ላይ ብንደምር የሃይድሮ ኤሌክትሪኩ 10 ሳንቲም ያህል ቢሄድ ነው ማክሲመም። ሌሎች አማራጭ ስንመለከት ኒውክሊየር ወደ 24 ነው፣ ፎሲል ሲስተም ወደ 36 ነው፣ ጋስ ተርባይን ኤንድ ስሞል ስኬል ታይፕ ዩዝ ከ30 ሳንቲም በላይ ናቸው። እዚህ ሃይድሮ ፓወር ለእኛ እጅግ በጣም በተፈጥሮ የተሰጠን ጸጋ ስለሆነ ማክሲማይዝ ማድረግ ወደፊት ኢምፖርታንት ነው። ሌሎች አማራጭ ኤነርጂዎች አሁን እየመጡ ያሉት እንደ ዊንድ እና ሶላር ደግሞ በተለይ ሶላር በጣም የበለጠ ርካሽ እየሆነ የመጣበት ሁኔታ ነው። ለኢትዮጵያ ፊሸሪ እና ቱሪዝም ኢምፖርታንት ናቸው። የህዳሴ ግድብ ስራ አስፈጻሚ ኮሚቴም ዳይሬክሽን በሰጠው መሰረት በርካታ ነገሮች የሪዘርቫሩ ማፕ የማድረግ ስንት አይላንዶች ይፈጠራሉ፣ ፊሸሪ ፖቴንሻሉ ምን ያህል ይሆናል፣ ለቱሪዝም ገጽታ ምን ይሆናል፣ በፈር ዞን ላይ ልንሰራ የምንችላቸው የተለያዩ ልማቶች ምን ሊሆኑ ይችላሉ የሚባሉት ሚኒስቴር መስሪያ ቤቱ ከሌሎች ጋር በመተባበር ማፕ እያደረገ አናላይዝ እየተደረገ ያለ ሁኔታ ነው። በቅርቡ ኦፊሻል ዶክመንት ይሆናል እና ዘ ፊሸሪ ፖቴንሻል ወደ 7000 ቶን ህዳሴ ግድብ ማግኘት ይቻላል። ሌሎች በነፊቶች ሎካል ወተር ሰፕላይ ላይክ ስሞል ስኬል አግሪካልቸራል ዩዝስ ዳይሬክት ከሪዘርቫሩ በመውሰድ
የመጠጥ ውሃ አቅርቦት እና ሬጉሌትድ የሆነ ውሃ በዛ አካባቢ በማግኘት የተሻለ ህይወት ኑሮ መመስረት ይቻላል ለአካባቢ ህዝብ ማለት ነው። በሱዳንና ኢጅፕት በምንመለከትበት ጊዜ የመጀመሪያው ትልቅ ኢሚዲየት የሚመጣው በነፊት ገርድ እዚህ ጋር ስለተቀመጠ ሮዛሬስ ዳም ኢሚዲየትሊ ዳውንስትሪም ያለው ሬጉሌትድ ውሃ በራሱ ሮዛሬስ 7 ቢሊዮን ሜትር ኪዩብ ውሃ ብቻ ስለሚይዝ ይሄኛው ሪኒዌብል የሆነ 52 ቢሊዮን ሜትር ኪዩብ በየአመቱ ሬጉሌት አድርጎ ስለሚጨምር በከፍተኛ ደረጃ ኤነርጂውን ቡስት ማድረግ ይችላል። በተመሳሳይ መሮዊ ዳም እንደዚሁ ትልቅ ኤነርጂ የሚያመነጭ ነው። እሱም እንደዚሁ ኤነርጂ አፕሊፍት በነፊት ያገኛል። ይሄ የሚያገኙት ምን ያለው ብለን ብንመለከት መሮዊ ዳም እዚህ ጋር ያለው አሁን የሚያመነጨው 5946 ጂጋዋት አወር ፐር የር ነው። ወደ 7790 ከፍ ይላል። እንደዚሁም ሮዛሬስ ከ2200 ወደ 3485 ከፍ ይላል። ይሄ ኢንተርምስ ኦፍ ቤኔፊት ዳይሬክት ቤኔፊት ስንመለከተው ወደ 218 ሚሊዮን ዩኤስ ዶላር ፐር ይር ለሱዳን ቀጥታ ጥቅም ያመጣል በእኛ ሬጉሌሽን ምክንያት። ለሪቨር ኮሪደሩን ስንመለከት የውስጥ ስምምነት እንዳላቸው እናውቃለን። ሱዳንና ግብጽ ሌሎች ተጨማሪ ዳሞች ሱዳን ውስጥ ለመስራት ነገር ግን ከዚህ በኋላ ሌላ ዳም መስራት ሳያስፈልጋቸው ረን ኦፍ ሪቨር ፕላንት በምንለው ሲምፕሊ ዊር አክሮስ ዘ ሪቨር በማድረግ ረን ኦፍ ተርባይን የሚባሉ አሉ። እነሱ በመጠቀም በርካታ ኢነርጂ በኢንቢትዊን ዘቱ ዳምስ ያለውንም ሀርነስ ማድረግ ይችላሉ። ዳውን ስትሪም መብዛት እንደዚሁ ሀርነስ ማድረግ ይችላሉ። ካፒታል ሴቪንግ ኦብቪየስሊ ዳሞች ከመስራት ከዚህ በኋላ ያው ትልቅ ካፒታል ሴቭ ያደርግላቸዋል። ሬይዚንግ ኦፍ ድራይ ሲዝን ፍሎ እንደዚሁ ሬጉሌትድ የሆነ ውሃ በሚመጣበት ጊዜ መጠቀም በሚፈልጉት መጠን በድራይ ሲዝን መጠቀም ያስችላቸዋል። በርካታ ገበሬዎች ከዚህ ኤፊሽንት የሆነ ወተር ማኔጅመንት ሲስተም ውስጥ ገብተው መጠቀም ይችላሉ። ሌላው ኤክስትሪም ኢቬንትን በመቀነስ አኳያ በጣም ሰፊ ጥቅም በተለይ ደግሞ ሱዳን ማግኘት ትችላለች። ማግኒቲዩድ ኦፍ ኢቨንትን ብንመለከት ፍሪኩዌንሲ ኦፍ ኦከረንስ ይለያያል። ካታስትሮፊክ የሚሆንበት ጊዜ አለ፣ ኖርማል የሚሆንበት ጊዜ አለ። ሰብሳራን አፍሪካ በአጠቃላይ ማፕ ቢደረግ የኢስተርን አፍሪካ ቨልነራቢሊቲ ቱ ድራውት አንድ ኮስት ኦፍ ዳሜጅ ኤንድ ሎስ በጣም ከፍተኛ ነው። ከ1998 እስከ 2018 ባለ ጊዜ የ4.16 ቢሊየን ዳይሬክት ሎስ ኤንድ ዳሜጅ በኢስት አፍሪካ ተከስቷል። የሰው ህይወትም ጠፍቷል በስፋት በተለይ በ2007 ብንመለከት ሱዳን ከፍተኛ አደጋ ደርሶባት ነበር። ስለዚህ ውሃውንም በዚህ መልክ አደጋ ሲያስከትል ዲዩሪንግ ድራውት ኮምፐንሴት ለማድረግ ዲዩሪንግ ፍለድ ደግሞ ሜንቴን አድርጎ ሀዛርዶችን በማስወገድ ከፍተኛ ሚና መጫወት ይችላል። ሌላው ሲግኒፊካንት ሪዳክሽን ኦፍ ፍለዲንግ ዳውን ስትሪም ስፔሲፊካሊ ስና የሱዳን በጣም ከፍተኛ ነው። ዳውን ስትሪም ዳምስ ሮዛሬስ፣ ሴናር፣ መሮዊ፣ ሀድ የምንላቸው በሙሉ የህዳሴ ግድብ ውሃውን አብዞርብ አድርጎ ማኔጅ ስለሚያደርግላቸው እነሱ ጋር ያሉት የነኚ የዳም ሴፍቲ ኢንስትሩመንትስ ዊር ኤንድ ቲር አያጋጥማቸውም፣ እንደውም ኦፕሬት ማድረግም አያስፈልጋቸውም። ስለዚህ ሪሃብሊቴሽን ኢንቨስትመንት፣ ኮስት ኦፍ ኦፕሬሽን የመሳሰሉት ነገሮች በሙሉ ይቀንሱላቸዋል ማለት ነው። አስ ሶርስ ኦፍ ኒው ወተርም በምንመለከትበት ጊዜ ብዙ ነገሮችን ማየት ይቻላል። ህዳሴ ግድብ እዚህ ጋር ያለ ነው። ከተከዜ በምንመለከትበት ጊዜ ብዙ ጥቅም እንዳገኙ ሱዳኖች ያውቃሉ። አፓራት ባራ አንድ ሰቴት እና ካሽመል ገብራ የሚባሉ ዳሞች አሏቸው። ሮዛሬስ አለ፣ ሴናር ዳም አለ፣ ጀበል አውሊያ፣ መሮዊ እንሰው እና እዚህ ጋር ወተር ሴቪንግ በከፍተኛ ደረጃ ማግኘት ይቻላል። ወተር ዌስቲንግ ዳምስ አሉ፣ ምንም ብዙ ጥቅም ሳይሰጡ ለኢሪጌሽን ተብለው ተሰርተው ነገር ግን የውሃ ማፊያ ቦታዎች ናቸው። ከፍተኛ ሙቀት ስላለ ኢቫፖሬሽኑ ከፍተኛ ነው። እነኛን አይነት ዲኮሚሽን ማድረግ ያስችላቸዋል።
ኢንፍለት ሲዝን እንደዚሁ ዌስቴጅ አለ። ኢቫፖሬሽን ሎስ አት አስዋን ሃይዳም ከ6 ከ16 ቢሊዮን ኪዩቢክ ሜትር ፐር ነው ያለው። እንግዲህ ይሄ ኢትዮጵያ ኢቭን በሙሊት ጊዜ ከዚህ በላይም አንቲስፔት አላደረገችም። ግራጁዋል ኤንድ ስሎ ፕሮሰስ ስለሆነ ምን ሞላበት ነገር ግን ይሄን የሚያክል ውሃ እዛ ከሚባክል ይሄን አፕስትሪም ሪዘርቫሮች ላይ ሴቭ ማድረግ አድቫንቴጅስ ነው። ሌላው ስፒሌጅ አለ። አልፎ አልፎ ግድቡ በሚሞላበት ጊዜ ከ10 እስከ 15 ቢሊዮን ኪዩቢክ ሜትር የሚደርስ ወደ በረሃ ይለቁታል። ነገር ግን ሪሰንት ይርስ ሌላ ነገር ሰርተውበታል እንደ ቶሽካ ካናል አይነት። እሱም ኮንቴሽስ ኢሹ ነው። በተለይም ከትራንስ ባውንደሪ ወተር አኳያ ከራሱ ከባውንደሪው አስወጥቶ ውሃ መጠቀም ኢሌጋል ነው ሌሎቹ ሀገሮች ተጠቃሚነት ሳይረጋገጥ። ሌላው ሪጂናል ቤኔፊት ክላይሜት ቼንጅ ኤንድ ኢሚሽን ሪዳክሽን ወደ ህዳሴ ግድብ አባውት 10.6 ሚሊዮን ቶንስ ኦፍ ግሪን ሃውስ ጋስ ኢሚሽን ኢን ዘ ካርቦን ዳይኦክሳይድ ፎርም አኑዋሊ ሬዲስ ያደርጋል። ይሄ ማለት ምንድነው? ከሱዳን ኮኔክት ስናደርግ፣ ከጅቡቲ ኮኔክት ስናደርግ ወይም ከኬንያ ኮኔክት ስናደርግ እና ሪኒውብል ኢነርጂ ስንሰጥ በዓለም ላይ እየተፈታተነ ያለውን የኢሚሽን ሪዳክሽን ሮል በከፍተኛ ደረጃ ይጫወታል። በአሁኑ ጊዜ ኢጅፕት ለምሳሌ ከዓለም 27ኛ ኢሚሽን አመንጭ ሀገር ነች። ሱዳን 96ኛ፣ ኢትዮጵያ 98ኛ ነች። ነገር ግን የእኛ ሞር ሰስተነብል በሆነና ኤሌክትሪክ ሲቲ ሴክተር እና ኤነርጂ 100% ወደሚሆን ደረጃ ለማድረስ ይሰራል። በእርግጥ ኢነርጂ እና ኤሌክትሪክ ሲቲ ይለያያሉ። ኢነርጂ ኮንሰምፕሽን ሜይንሊ ዲፔንድ የሚያደርገው የትራዲሽናል ሶርስ ነው። ከተማውና ኤሌክትሪክ ሲቲ ሊጠቀም የሚችሉ ተግባራት ብቻ ናቸው ሪኒውብል ውስጥ ሊቆዩ የሚችሉት ማለት ነው። ሜጀር ሶርስ ኦፍ ሪኒውብል ኢነርጂ ግሎባል ኮንቴክስት ስናይ ታርጌት 71 ዩኒቨርሳል increasing the renewable energy to 50% አሁን ካለበት 19-20% ወደ 50% የማድረስ በ2050 ታርጌት አስቀምጧል ያለም ህዝብ። አፍሪካ በሪኒውብል ኤነርጂ በሶላርም በዊንድም እንዲሁም በሃይድሮ በመስራት ከፍተኛ ኮንትሪቢሽን ልታረግ ትችላለች። ሌላኛው ታርጌት የአክሰስ ኢሹ ነው። አክሰስን በምንመለከትበት ጊዜ የሰብሳራና አፍሪካ አክሰስ አብዛኛው በዓለም ላይ ኤሌክትሪክ ሲቲ አክሰስ የላቸውም ተብሎ ከሚታወቁት 890 ሚሊዮን 600 ሚሊዮን አካባቢው ከአፍሪካ ነው፣ ኢትዮጵያንም ጨምሮ ማለት ነው። ስለዚህ አክሰስን በማፍጠን ዙሪያ የዚህ አይነት ፕሮጀክቶች በጣም ኢምፖርታንት ናቸው። ኤፊሽንሲንም በሚመለከት እንደዚሁ ላርጅ ስኬል ፕሮቪዥንም ስለሚሰጡ ኢንቨስትመንት ኤፊሽንሲ፣ ትራንስሚሽን እና ፕሮዳክሽን ኤፊሽንሲን ያመጣሉ ማለት ነው። ኢንተርምስ ኦፍ ስታቢላይዚንግ ኢነርጂ ሚክስ ኖት ኦንሊ ኢን ኢትዮጵያ፣ ኢትዮጵያ ውስጥ ብቻ የተለያዩ ሶርሶችን ስታቢላይዝ የማድረግ የሃይድሮ ፓወር አቅም ከኢትዮጵያም አልፎ ጎረቤት ሀገሮችን በከፍተኛ ደረጃ ሊጠቅም ይችላል። በአሁኑ ጊዜ በዓለም በስፋት የሶላር ኢነርጂ እየተመረተ ነው። ሶላር እንደምታውቁት በቀን ውስጥ 10 ሰዓት ማክሲመም ነው የሚገኘው። ነገር ግን ቀን ቀን ሶላሩን ማታ ማታ ደግሞ ሃይድሮውን በመጠቀም ለምሳሌ አጠቃላይ ኢስት አፍሪካ ኢንተርኮኔክትድ ከሆነ ከዛ ግሪድ በነፊት ማድረግ ይችላሉ ሌሎቹም ሀገሮች። ይሄ አንዱ ኢምፖርታንት ዳይሜንሽን ነው። ይሄ ኢስት አፍሪካ ፓወር ፑል የምንለው ሪጂናል ፓወር ማርኬት በዚህ መልክ ኦልሬዲ ግሪድድ ሆነዋል። የኢትዮጵያ ግሪድ ራሱ አለ። ኦልሬዲ ወደ ሱዳን በጋዳሪፍ አድርጎ የተገናኛለ፣ እንዲሁም ወደ ጅቡቲ የተገናኛለ። ወደፊት ግን ወደ አስመራም ወደ ሶማሌም እንደዚሁም ወደ ናይሮቢ ኦልሞስት አልቋል ኢንፍራስትራክቸሩ። አሁን በ2020 ላውንች ይደረጋል። ከስሩ ሂር ደግሞ ወደ ታንዛኒያም እናስተላልፋለን። ሶ ቅድም ያልኳቸውን አድቫንቴጆች ይዞ ይመጣል ማለት ነው። በአሁኑ ጊዜ ያሉት ኮኔክሽኖች የሱዳን 230 ኪሎ ቮልት ነው። 250 ሜጋዋት ድረስ እንሰጣለን። በተለይ በአሁኑ ወራት ኤፕሪል፣ ሜይ በጾም ወራት እና ሙቀት ከፍተኛ በሆነ ጊዜ ከፍተኛ ኃይል ይወስዳሉ። ጅቡቲም እንደዛው።
የኢትዮ ኬንያ ኢንተርኮኔክሽን 2 ጊጋዋት ሀይ ቮልቴጅ ዲሲ ላይን ነው። የኢትዮ ሱዳን ወደ 3 ጊጋዋት ያድጋል። ሁሉም ሀገሮች ከኢጅፕትም ጨምሮ ኢስት አፍሪካ ፓወር ፑል ሜምበርስ ናቸው። እዚህ በአንድ በኩል ፓወራችንን ኔትወርክ እናድርግ እንላለን፣ በሌላ በኩል ደግሞ አይ እነኚህ ኢምፖርታንት የሆኑ ፕሮጀክቶች ሪያላይዝ እንዳይሆኑ እንቅፋት የሚያደርጉ አገሮች አሉ የሚለውን ማየት ያስፈልጋል። ኦንዛዘር ሀንድ በዚህ ፓወር ግሪድ ኔትወርክ ሲስተም ኢጅፕትን ብንወስድ የኒውክሊየር ኤነርጂ እያበለጸገች ነው። ለፓወር አጠቃቀም ወደ 4000 ሜጋዋት የሚሆን እንደዚሁም ጋስ ተርባይንስ እየተገነባ ነው ያለው እና የኢጅፕትን ፖቴንሻል ስንመለከት ኦልሬዲ ዲቨሎፕድ የሆነው አቅም 45000 ሜጋዋት ነው። ዊች ኢዝ 10 ታይምስ 10 ፎልድ ያም ነው ያንን ከፍተኛ ፐርካፒታ ኤነርጂ አቬላብሊቲ እንዲኖራቸው ያደረገው። እና የሚያሳዝነው ነገር ይሄ ሃይድሮ ፓወር ውሃ ኮንሱም አያደርግም፣ ግን ይህንን ፕሮጀክት በማሳበብ የሚደረጉ የውሃ ላይ ተጽዕኖዎች በጣም ሰፊ መሆናቸው ነው። ሌላው በፓርት ስሪ የማየው ኔጎሽሽን ፕሮሰስ እስካሁን ምን ፕሮግሬስ አድርገናል፣ ዋና ጉዳዮችና አንሪዞልቭድ የሆኑ ሺዎች ምንድን ናቸው የሚለውን በፍጥነት ለማየት ሂስትሪውን ካፕቸር ለማድረግ የህዳሴ ግድብ መጋቢት 24 2003 የተጀመረ እንደተጀመረ ኮንሰርን አለን ስላሉ ኢንተርናሽናል ፓነል ኦፍ ኤክስፐርትስ እንዲቋቋም ተደረገ። ማየት እንደሚችሉ እና ግድቡ በደንብ በኢንተርናሽናል ኤክስፐርቶች እንዲታይ የእነሱም ሰዎች ሆነው 10 ኤክስፐርቶች ሆነው ወደ 153 ዶክመንቶች ተሰጥቷቸው ኢቫሉዌት ተደርገው ዋነኛው ሪኮመንዴሽን የወጣው የዳውን ስትሪም ሃይድሮሎጂ ስለሚለወጥ እሱ የሚኖረው ኢንቫይሮንመንት